ስለተሰጠኝ ስለዚህ እድል እጅግ አድርጌ አመሰግናለሁ። እስካሁን ባየናቸው ትምህርቶች ላይ እግዚአብሔርን የማመሰግንባቸው ብዙ ነገሮች አሉ። በተለይ ብዙዎቻችን ስናስተምራቸው የቆየናቸው ስንሰብካቸው ስንሰበካቸው ስንሰማቸው የኖርናቸው ነገሮችን ነው የሰማነው። አዲስ ነው ብዬ አላምንም። ይሄ ነገር አዲስ አይደለም። አዲስ ነው ብላችሁ እንዳታምኑ፣ በፍጹም አዲስ አይደለም። ለኛ ለሌሎችም ፓስተሮቻችን አዲስ አይደለም ይሄ ትምህርት። እነዚህ ሰዎች የራሳቸውን ህዝብ የደረሱበትን ሜካኒዝም ይዘው መጥተዋል። ይሄ ለኛ ህዝብ የምንሄድበት ሜካኒዝም ሳይሆን ቃሉን የምናጠናበትና ሰዎችን መድረስ እንዳለብን ግዴታችን እንደሆነ የምንረዳበት ነው ብዬ ነው የማምነው። ስለዚህ ደግሞ እግዚአብሔር ይባርካቸው። ምክንያቱም ብዙ ዋጋ ከፍለው ነው የመጡት። ዋጋ ከፍለው መጥተው የመቀስቀስ ስራ ነው እየሰሩ ያሉት። እየተቀሰቀስን ነው እንጂ የጠፋብን ሰዎች አይደለም። እኔ ይሄ እውነቴን ነው የምላቸው። ህመም ተሰምቶኝ ስለነበረ አሞኛል በጣም። ኢትዮጵያውያን አላቅም ሊኖሩ ይችላሉ ሰነፎችና ገንዘብ ወዳዶች እዚህ ጉባኤ ካለ አላቅም። እኔ ግን እንደዛ የአይነት ኢትዮጵያዊ አይደለም። ማውቃቸው ሀያላን ኢትዮጵያውያን ሀያላን ሰራዊቶች እግዚአብሔርን በጣም የሚወዱ ስለወይን ረጅም ርቀትን በእግሮቻቸው እየሄዱ ዋጋ የከፈሉ ትልልቅ ሰዎች አውቃለሁ። እነሱ ገንዘብ ጉዳያቸው አይደለም። ጉዳያቸው እላይ ያለው የእግዚአብሔር ወሮታል። ከዚህ የተነሳ እነዚህ ሰዎች በእነዚህ በሰነፎች አይጠቃለሉ። ኢትዮጵያዊ በዚህ አይወከልምና ትልቅ ነገር ተምሬያለሁ። ይሄ የተማርኩት ነገር ደግሞ እግዚአብሔር ቢፈቅድ ቢረዳ ይሄንን ሐሳባቸውን በእኛ አውድ ቀይረን የገባው ሰው በእኛ አውድ ቀይሮ በእኛ ህዝብ መረዳት ቀይሮ ህዝቡን ይደርሳል ብዬ አምናለሁ። እኔ ለዚህ አምኜ ነው የሄደው። ወደ ሀገሬ ሲሄድ የአዳማ ከተማ ህዝብ በእኛ ከተማ አውድ ቀይሬለት ብዙ ስራ ይጠብቀኛል ብዬ አምናለሁ። ሰርቼ በእኛ ከተማ አውድ ህዝቡን እደርሳለሁ ብዬ አምናለሁ። እግዚአብሔር ደግሞ በዚህ ይረዳኛል ብዬ አስባለሁ። ስለዚህ እግዚአብሔርን አመሰግናለሁ። ጌታ ይባርክ። ገንዘብ ወዳድ ሰው ሐሰተኞች እና ቀማኞች ናቸው። እነሱን ፈጽመን ልንቃወማቸው ፈጽመን ደግሞ ልንጋፈጣቸው እባካችሁ አንፍራ። ምንም ማለት አይደለም። ግን እግዚአብሔር ያኖራል። እኔ እግዚአብሔር እንደሚያኖር ምስክር ነኝ። አኖሮኝ አይቻለሁ በዘመን። እግዚአብሔር ያበላል። እንጀራ ምንም ብርቁ አይደለም። እግዚአብሔር ያበላል። ምንም አይነት ነገር ማብላት የሚችል አምላክ ነው። እውነት እግዚአብሔር ትልቅ ነው። ስለዚህ እነዚህ ሐሰተኞችን ፈጽመን ልንጋፈጣቸው ፊት ለፊታቸው ልንቆም ሐሰተኞች መሆናቸውን ልንነግራቸው ይገባል። እግዚአብሔር በዚህ ያግዘን። ጌታ ይባርካል። ታይጉሩ እንዲህ ማንነታችንን እየገለጸ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስሜ ሙሉነሽ በራው እባላለሁ። የመጣሁት ከወልቂጤ ነው። ከወልቂጤ የምስራች ወንጌል አገልግሎት ቤተክርስቲያን ነው የመጣሁት። መጋቢ ነኝ እዛ ቤተክርስቲያን። እዚህ የተማርነውን ትምህርት ያው እያወራነው ነበር። በቤተክርስቲያናችን የምናስተምረው ትምህርት ነው ሪል የሆነ ማለት ነው። እነዚህ ነገሮች እናስተምራለን በቤተክርስቲያናችን። ለእህቴ ሁሉን ነገር ብላችሁ ስለጨረሰች እኔ ብዙ አላወራም። ነገር ግን አንድ ነገር ማድረግ አለብን ብዬ ማወራው ነገር ምንድነው? ደህንነት ላይ ብዙ ጊዜ ችላ ይባላል። ደህንነት ተብሎ ደህንነት አስተማሪዎች ዝም ብሎ ለልጆች የእግዚአብሔር ቃል ዕውቀት መሰረታዊ የእግዚአብሔር ቃል ዕውቀት በደንብ ለሌላቸው ሰዎች ነው ደህንነት እንዲያስተምሩ የሚሰጠው። እኔ ከዚህ ስልጠና በደንብ ትኩረት እንድናደርግበት ራሴ የሚወሰድኩት ነገር ምንድነው? ደህንነት ላይ አጠንክረን ማስተማር አለብን። ቤዝመንት ስለሆነ መሰረት ስለሆነ ደህንነት ላይ በደንብ አጠንክረን ሰዎችን እኛው ራሳችን ወይም ደግሞ ከኛ የተሻለ ሰው ካለ አዳዲስ የሚመጡ ሰዎችን ይዞ በደንብ ቢያስተምራቸው። ትምህርት ቤተክርስቲያን ውስጥ ትምህርት የለም አይባልም አለ። ነገር ግን ጠንከር አድርገን ደህንነት ላይ በደንብ ሰዎችን ማብቃት ማስተማር እንዳለብን ይሄንን ወስጃለሁ። እንትኑ ያው ጥሩ ነው፣ ፍሰቱ ጥሩ ነው፣ ያሳዩን ፍሰት ጥሩ ነው። ቤተክርስቲያን ውስጥ ግን ይሄ ትምህርት አለ። እኔ በትክክል
መሰረተ ክርስቶስ ቤተክርስቲያንም አገልግያለሁ አይቻለሁ አለ የሙሉ ወንጌልም ትምህርት ላይ አይቻለሁ አለ ይሄ ትምህርት አለ እያስተማረ ነው ሰዎች መጀመሪያ ሰው እንዴት እንደተፈጠረ ሰው ማን ነው የሚለው እግዚአብሔር ማን ነው ሰው ማን ነው ሰው እንዴት ወደቀ የውድቀቱ ውጤቶች ምንድናቸው ሰው በመውደቁ ምክንያት ምን ውጤት መጣ ምን የኃጢአት እንትሎች መጡ ፍሬዎች ከዚህ የኃጢአት ፍሬ ደግሞ ሰው የዘየደው ዘዴ ምንድነው እግዚአብሔርስ ምን አደረገለ ሰው የሚለው ነገር እያስተማረ ነው ያውንም እያስተማርኩ ነው በቤተክርስቲያኔ ስለዚህ ይሄንን ነገር ሞር ትኩረት እንድንሰጥና በደንብ እንድናስተምር የሚቀሰቀስ ትምህርት ነው ትምህርቱ ግን እኛ እጅም አለ ስለ ወንጌል ስርጭት እህቴ ብላለች እኛ በራሳችን ሜተድ በእኛ አውድ እንዴት ለሰዎች ማድረስ እንዳለብን እኛ ራሳችን መቀየስ አለብን የግድ ይሄንን ሁሉ እዚህ ጋር ያየነውን ፍሰት ወንጌል ስርጭት ስንወጣ ይሄንን ዝም ብለን ለሰዎች ልናስረዳ መሞከር የለብንም እንትኑ ካለ አይዲያው ካለ ውስጣችን ፍሰቱን ካወቀን እኛ ሰዎች በሚገባቸው ከመጀመሪያ ጀምሮ ሰው እንዴት እንደተፈጠረ እግዚአብሔርን ፈጣሪ እንደሆነ ሰው ተፈጣሪ እንደሆነ እንዴት ደግሞ ሰው ወደ ኃጢአት እንደገባ ይሄንን ባጭሩ ለማስረዳት እንሞክር እንጂ እዚህ ጋር የተጻፈውን ፕሮሲጀር ጠብቀን ለሰዎች እንሰብካለን ብለን እንደዚህ እንዳንጠብቅ የታብስቶ ይባርካችሁ ጨርሻለሁ ስሜ ፓስተር ባሱ ይባላል ከቤኒሻንጉል ጉሙዝ መጣሁት አሶሳ ከተማ በመጀመሪያ ፓስተርን እናመሰግናለሁ አስተርጓሚውንም ያሉትን ሁሉ በጣም አመሰግናለሁ ከዛ በመቀጠል ያው ወገኖቼ ተናግረውታል ከዚህ ጋር የምንማረው ነገር ትልቅ ነገር አለ ይሄ ትልቅ ነገር ምንድነው በእጃችን ያለው እንደገና ተሐድሶ ተደርጎልናል መስራት የሚገባን ያህል እንድንራመድ የሚያሳየንን አቅጣጫ እንድናገኝ ይችላል እና ደግሞ ይሄንን ተግባራዊ እናደርጋለን ከዚህ ሁሉ ደስ የሚለኝ ነገር ኢትዮጵያውያን ጀግኖች አሉ ባለፈው መጀመሪያ ላይ ሲናገሩ ኮሪያ መጥተው ተዋግተው ነበር እንደዚህ ብሎ ተናግረዋል እነሱ ደግሞ ወንጌል ይዞ መጥተዋል በአጋጣሚ ደስ ይበላቸው እና እኛም የወንጌል አርበኞች በዚህ በወንጌል አርበኝነታችን ደግሞ ሁሉንም እናዳርሳለን እና ከዚህም የተነሳ ይሄ መሰረታዊ የሆነ ክርስትና በአርበኝነታችን ይዘን ወጥተን አገር ውስጥ አይደለም ከሀገርም እንወጣለን ብለን ቪዥን ያለን ሰዎችና እግዚአብሔርን የምንጠባበቅ ሰዎች እዚህ ራሳችንን የምንወስን ሳይሆን ልክ እነሱ ወጥተው እንደሚያገለግሉ በዓለም ሁሉ ላይ ወጥተው የሚያገለግሉ የተቀቡ ሰራዊቶች በዚህ ውስጥ አሉ እግዚአብሔር የተመሰገነ ይሁን እግዚአብሔር ይባርካቸው ሌላ መላክ ጀምረናል እኛም እየተላክን ነው የተዘጋጀ ደህና ዋላችሁ አው እንግዲህ ጥሩ ነው አው ጌታችሁ ያበራል ትልቅ ነገር እንዳገኛችሁ ነው ገምተው እኔ ቡድን አራተኛ ነው ወክዬ የቆም ራሴን አይደለም እንግዲህ ስም የቡድኑ ስም ያንተስ የቡድኑ ተወካይ ስለሆንኩ ነው የስሜ ጮርቆ ይሄን አሁን በሰሞኑ እየተማርን የቆየነው ትምህርት ለእኛ አዲስ አይደለም አዲስ ትምህርት ነው ዛሬ ነው ሰማነው ያሉት ምናልባት አቀራረቡን ነው ትንሽ በዚህ ዘዴ ማለታችን አዲስ ነው ያሉት እንጂ ትምህርቱ አዲስ እንደዛ ይመስለኛል ስለዚህ በዛ በስተክል የምን ነገር አለ እንግዲህ ይህንን ትምህርት በቀላል ዘዴ ሰዎች በጣም እያዳመጡን የምንነግራቸውና ወደ ደህንነት የምናመጣቸው እና ወደ ደህንነት ቶሎ እንዲመጡ ምክንያቱም አሁን አንዳንድ የሆነ ነገር ስንነገር ታሪክም ስንነገር ታሪክ አቀራረቡ ስርዓቱን ይዞ ከመጣ ይስባሃል አትሽ ስትያንተ በደንብ እንድታዳምጠው ያደርጋል ከዛም በኋላ ውጤቱ ይመጣል ስለዚህ የሰጠን ትምህርት በዛ አይነት መንገድ ቀረበልን ስለሆነ በጣም ነው የተሰጠነው በጣም ነው የገባን እኛም አሁን በዚህ ሄደን ቀጥታ ቅድም እንደተባለው አውዳችንንም አይተን ያለው ከዚህ ጋር ገናኝተን እንሰራለን ወንጌል ብቻ እንስራ ከወቅቱ ጋር የሚሄደው እሱ ነውና እግዚአብሔር ይባርካችሁ ስሜ መቀበል በቀለ ናዝሬት
ስሜ አስናቀ በቀለ መጋቢ በናዝሬትና አካባቢዋ የለፍት ቴሌቪዥን አስተባባሪ ነኝ። አምላካችን እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሁሉ ጊዜ ምንድን ነው? አዲስ ማለዳ አዲስ ነው። ታማኝነቱ ብዙ ነው እናውቀዋለን። ግን የኢትዮጵያ ቤተክርስቲያን ታድሶ ያስፈልጋታል እያል ሁላችንም ጸሎታችን ታድሶ ምናምናና ኮሚቴ በመቀየር ሳይሆን እንዲህ አይነት አውድ ጠብቀን ነው። ምክንያቱም አንሶን አለ ለእነሱ እኛ ላይ እያስተማሩ ያሉት ምንድን ነው? እንዲህ አድርገን አሁን ጠብቀን ትርጉሙን ይዘን ብናስተምረው የኢትዮጵያ ቤተክርስቲያን 99 ቦታ አትበጣጠሰው ነበር። ስለዚህ አሁን ምንድን ነው? መንገዶች ሁሉ ወደ ሮም እንደሚለው መንገዶች ሁሉ ወደ ክርስቶስ፣ ስብከቶቻችን ወደ ክርስቶስ። አሁን ጥቅም ላይ፣ ሁኔታ ላይ፣ ዝና ላይ፣ ወግ ላይ፣ ስርዓት ላይ፣ ታሪክ ላይ ሳይሆን ባለታሪኩ ኢየሱስ ላይ ስብከታችንን እናደርግ ነው። ስለዛ ደግሞ አውዱን ለማወቅ ወይ ደግሞ ኮንቴክስቱን ለመጠበቅ ደግሞ የአንዱ መጽሐፍ መቼ ተጻፈ፣ የት ተጻፈ፣ ለማን ተጻፈ ጠልቀን ስንቆፍር ስናገኘው እንደነሱ ይዘንታለን ማለት ነው። ክብር ለእሱ። ስለዚህ የኢትዮጵያ ቤተክርስቲያን ታድሶ ያስፈልጋታል። ታድሶ የሚመጣው ደግሞ እንዳልኳችሁ ይህንን እየጸለይን እግዚአብሔር ቃል ነው። አሁን ብዙ ችግር አለ። አሁን እንደምናወራው ለምን ቸኩለን እንደዚህ እንደምንለው ላናስተውል ይችላል። ኮቻች ውስጥ ዝም ብለን አሁን አንድ በቃ በልጁ ኢየሱስ የሚያምን የዘላለም ሕይወት ያገኛል በቃ ተባለ እንጂ የዘላለም ሕይወት ያንን ትናንትና የተማረ በጣም ተቻርጎኛል። ለምሳሌ የእግዚአብሔር ልጆችና የሰው ልጆች የሚለው ተቻርጎኛል። እንደገና ደግሞ ኢየሱስ ክርስቶስ በዚህ የዘላለም ሕይወት አንድያ ልጁን ሲሰጥ ዓለም ወዷል የሚለው ምን አይነት ዓለም እንደወደደው የሚለው እኔን ተቻርጎኛል። ስለዚህ ምን ለብቻው ፈልጌ ነው ስብከቶቻችን ክርስቶስን ያማሩ። አሁን ግን ከመስመር ወጥተናል። የመድረክ ቲክስ የለም፣ የስብከት ቲክስ የለም። ስለዚህ ኢየሱስ ክርስቶስን ከሰበክን ሁሉ ነገር ወደ ታድሶ ይመጣል። አመሰግናለሁ። አልማዝ እባላለሁ። የመጣሁት ከኮምቦልቻ ከወሎ ነው። ቡድኔ ቡድን ስሪ ነውና በዚህ በነበረን ቆይታ ቡድኔም አብረን ባወራነው መሰረት የገባን ነገር ምንድን ነው? ሁላችንም ተደጋጋሚ ተብሏል። ሁላችንም በዚህ በደህንነት አስተምሮ ላይ ፋውንዴሽን ስናስተምር የምናስተምረው መሰረታዊ ትምህርት ነው። ብዙ ጊዜ እናስተምረዋለን። እንዲያውም ከፋውንዴሽን ዋናው መጀመሪያ ላይ ክትትል ትምህርት ተብሎ የሚጠቀሰው ትምህርት ላይ ነው የምናስተምረው። ሆኖም ግን በዚህ ያገኘነው ልዩ ነገር ፍሎውን መጠበቁ ነው። በቃ እንደዚህ ፍሰቱን ጠብቆ በተለይ ከዘፍጥረት ጀምሮ ከሰው አፈጣጠር ጀምሮ ያለውን ነገር ሰው ከተፈጠረበት እስከወደቀበት ድጋሜ ደግሞ በክርስቶስ እስከተነሳበት ነገር ስዕሉን ለሰው ልጆች በማሳየት ወደ ክርስቶስ ማምጣት ትልቅ መሳሪያ እንደሆነ መሰረቱን ጠብቆ ማስተማር በጣም ወሳኝነት እንዳለውና እኛም ውስጥ ይሄ መሰረቱን የጠበቀው አስተምሮ በተለይ ቃሉን ራሳችን ሚሞሪ ውስጥ ገብቶ እንድንናገረው እንድንለው ሁሌ እንድናሰላስለው የረዳን ፕሮግራም ነው ብለናል። በሁለተኛ መንገድ ግን ስለ ስብከታችን ክርስቶስ እንዲሆን ኢየሱስን በመስበክ ውስጥ ክስረት እንደሌለ በተለይ እኔ በጣም የነካኝ መልእክት ምንድነው? ኢየሱስን ስንሰብክ ሁሉም ነገር አለ። በረከቱም ባለጸግነቱም ሰላሙም ረፍቱም በክርስቶስ ውስጥ አለና ሁሌ መድረኮቻችን ኢየሱስን እንዲያወሩ እንደገና እግዚአብሔር የኛን ልብ ያንኳኳበት እንደገና ወደ መጀመሪያው መልእክታችን የሌለ መልእክት አይደለም ነበር። ኢትዮጵያ ውስጥ እኛ ውስጥ ቤተክርስቲያናችን ውስጥ ኢየሱስን የሚሰብኩ አባቶች ነበሩ በጣም ብዙ። አሁን ትንሽ ከዛ መስመር ለቀቅ እያለን የመጣንበትን መንገድ እግዚአብሔር እንደገና ወደ ክርስቶስ ሊመልሰን እንደገና ወደ ዋናው ኢየሱስን ወደ ማሳየት ሊመልሰን የተጠቀመበት መንገድ ስለሆነ እግዚአብሔር በዚህ መንገድ እኛን ረድቶናል። ግን በሁላችንም ውስጥ የምናለው የምናደርገው የምናስተምረው ትምህርት ነው። እኛም የተማርነው ትምህርት ነው። እግዚአብሔር ግን በራሱ መንገድ ደግሞ በተለየ መንገድ እኛ ውስጥ እንዲቀር ያደረገበት መንገድ ስለሆነ እግዚአብሔር በዚህ አቅጣጫ ስለረዳን ጌታን እናመሰግናለን። ተናገረ ሁሉም ወደ ስሜ ወርቅነህ ይባላል። የመጣሁት ከጅማ ነው። ትምህርቱ ወርቅነህ ትምህርቱ ለእኔ አዲስ አይደለም። የሆነ ቸርች ወስጃለሁ።
ነገር ግን አቀራረቡና ዲያግራሙ እና ፍሰቱ ደስ ይላል። መጣሁት ከጁን 7 ነው። ከዚህ የተረዳሁት ድምፅ አለሰ የመጣሁት ግሩፕ 7 ነው። ትምህርቱ ከዚህ የተረዳነው ትምህርት አንደኛ በአእምሯችን ውስጥ የተቀረጸው ስለ ብር ያለን አመለካከት ስለዚህ ዓለም በጣም ተወግዷል። ለክርስቶስ ላይ እንድንደገፍና በክርስቶስ ፍቅር እንድንያዝ አድርጎናል ማለት ነው ትምህርት እና የክርስቶስ ልብ እንዲኖረን ክብራችንን ጥለን በወደቀ ማንነት ማለት የክርስቶስ ልብ ይኖራችሁ በቆሮንቶስ 5 ላይ በአጠቃላይ ከእኛ ግሩፕ የተረዳነው ነገር ሄደን ገብተን ይህንን ትምህርት መንፈስ ቅዱስ በመራን መልክ ይህንን ቀጥታ ኮፒ አድርገን ስንገልጽ ህይወት ሳይሆን ህግ ስለሚሆን ህይወት አድርገነው መንፈስ ቅዱስ በገለጸለት ነገር እንመሰክራለን። ራሳችንን ደግሞ እናጠናለን፣ ቅዱሳንንም እናግዛቸዋለን ማለት ነው። ጸጋ ይብዛላችሁ። ስሜ ገረመው ጌታቸው ነው ከጅማ ህይወት ብርሃን። ትምህርቱ በጣም ደስ ብሎኛል። እኔ በእርግጥ ቅድም ሌሎችም እንዳሉት አዲስ አይደለም ባለም በሌላ የምናስተምረው ነው። ግን እኔ አንድ ነገር ደስ የሚለኝና እነሱንም ላመሰግን የምፈልገው ብዙ ጊዜ አይታችሁ እንደሆነ ያገኙትን መድረክ ሁሉ ለወንጌል ይጠቀማሉ እና ወንጌልንም ያበረታታሉ። ኮንፈረንስ ብትሰጧቸው ይሄው ነው ስብከታቸው። ሌላ ተአምር የሆነ ምታታዊ ነገር ለማሳየት አይጨነቁም። ሰውን ለማስገረም አይጨነቁም። ክርስቶስን መግለጥ ነው። ስለዚህ ይሄ በጣም የሚደነቅ ነገር ነው እና ለወንጌል ያላቸውን ልብ በጣም ማድነቅ አለብን። እኛ ውስጥም ይሄ ልብ ሊፈጠር ይገባል። ብዙዎቻችን ጋር አይታችሁ እንደሆነ ጭራሽ አሁን የአብያተ ክርስቲያናትን ሁሉ ሄዳችሁ ሪሰርች ቢሰሩ አመቱን ሙሉ ወንጌል ያልተሰራበት የወንጌል በጀት ያልተያዘበት ቸርች አይጠፋም እና ወንጌል ጭራሽ የማይታሰብበት ቦታም አይጠፋም። እኔ ጅማ ላይ ያው አያለው እና ወንጌል የሚሰሩ አጥቢያዎች አሉ፣ ግን አብዛኛው ወንጌል የማይሰራም አለ፣ ጭራሽ የማያስብም አለ። ስለዚህ ወንጌል ላይ ትኩረት እንድናደርግ ዋናው ክርስቶስን ከሰማይ ያወረደው ጉዳይ ስለሆነ ለዛ እንዲታሰብ ከነሱ ይህን ትልቅ ነገር እንማራለን እና ትምህርቱ ጥሩ ነው። ጌታ ይባርካቸው። ሁሉም ተዳረሰ። We have one more. One more? I mean, like the South Sudan. ሳውዝ ሱዳን የደቡብ ሱዳኖች ተወካይ ሱዳን American just composer. I can't French. Okay, good evening everyone. እንደምን አመሻችሁ። My name is Mary and ስሜ ሜሪ ይባላል። I come from Jimma. ያው ከጅማ ነው የመጣሁት። So actually I'm not a pastor. ያው ክርስቲያን መጋቢ አይደለሁም። I'm a student at Jimma University ተማሪ ነኝ። ጅማ ዩኒቨርሲቲ ነው የምማረው doing pharmacy. እና ፋርማሲ ነው የማጠናው። So like according to the criteria that you were choosing to come here, I'm not supposed to be here. በእውነት እናንተ በመጣችሁበት በዚህ እይታ እኔ የሚገባኝ ሰው አልነበርኩም። But God's criteria are totally different, and because of His will and His plan, that's why we're here. የእግዚአብሔር እይታ ግን የተለየ ስለሆነ በሱ ፍቃድና በሱ እይታ እዚህ ልንገኝ ችለናል። So it was such a blessing to attend ትልቅ this training. በረከት ነው በዚህ ስልጠና ላይ ተገኝቶ መማር መቻል። And just by meditating on all the lessons that we እነዚህ had, እስከ ዛሬ ድረስ የተማርናቸውን ትምህርቶች ዝም ብዬ ሳስብ it just take me back to South Sudan እኔ ይህን ትምህርት ወደ ደቡብ ሱዳን ይዤው በሚሄድበት ጊዜ to visualize the weather there. እዛ ያለውንም ነገር እያሰብኩኝ በምማርበት ጊዜ Like all the things that our people are going through, the war,
like people are suffering from different problems, it's just because there is no gospel. በሀገራችን ላይ በምናይበት ጊዜ የሀገራችን ህዝብ እየሄደ ያለበት መንገድ ጦርነቱ፣ መከራው፣ ስደቱ ይሄ ሁሉ እየሆነ ያለው እውነተኛ ወንጌል ስላልተሰበከ። So thanks to God because He chose us. Actually now I know the exact reason for me to come to Ethiopia. ክብር ለእግዚአብሔር ይሁን። እኔ ትልቅ እድል ነው እንዲህ ለመመረጣችን። እኔ ራሱ ኢትዮጵያ ለመምጣት የቻልኩበት ዋነኛ ምክንያት ምን እንደሆነ አሁን ገብቶኛል። ለትምህርቱ ሳይሆን ይሄ ትልቁ ዓላማ ነው። It was not to come. It wasn't to study pharmacy, but actually to come and know the gospel. እኔ ፋርማሲ ለመማር ሳይሆን መጥቼ እውነተኛውን ወንጌል ለማር ዘንድ ነው። So my only one prayer topic is that may this teaching and may this gospel that we learn be imprinted and rooted in us so that it become our own gospel as it was said. የኔ አሁን ትልቁ ጸሎት ምን መሰላችሁ? ይሄ የተማርነው ትምህርት በእኛ ውስጥ ተስሎ የኛ ወንጌል ሆኖ ደግሞ በተማርነው መልኩ ወደ ዓለም ሁሉ እንዲደርስ ዘንድ ነው። Because when it reached my spirit, our spirit, then like naturally it will flow to others. ወደኛ መንፈስ ከተቀላቀለ ይሄ ትምህርት አዲስ አበባን ይሞላታል። So may God bless those people, Pastor Chin and his group, and may all bless you. ፓስተር ቺን እንደዚሁም ከሱ ጋር ያሉ ቡድኖችን እናንተንም እግዚአብሔር ይባርካችሁ። Thank you. Okay, thank you for your forum. ስለዚህ ስላሳለፍነው የጋራ ጊዜ ክብር ለእግዚአብሔር ይሁን። And then I'm visiting many different countries, and then I'm giving this kind of training. ይህንን ትምህርት በመሰጥባቸው የተለያዩ ሀገሮች ውስጥ አካባቢውን በደንብ እቃኛለሁ። And I also met many people and many pastors. ብዙ ሰዎችና መጋቢዎችን እገናኛለሁ። And I always think that there are many pastors out there, but the number of disciples are always small. ሁልጊዜ የምታዘበው ነገር ምንድን ነው? ብዙ መጋቢዎች አሉ፣ ግን ደቀ መዝሙር የሆኑ ሰዎች ጥቂት ናቸው። And I also think that is the same with Ethiopia. እዚህ ኢትዮጵያም ያየሁት እንደዛ አይነት ነገር ነው። And when time goes by, then you realize it too. እናንተም ጊዜ እየገፋ ሲሄድና ትምህርቱን በደንብ እያስተማራችሁ ስትሄዱ ይሄ ነገር ይገባችኋል። Because I have been doing this gospel movement for more than 30 years. እኔ ይህንን ወንጌል እንቅስቃሴ ንቅናቄ ከ30 ዓመት በፊት እየሰራው ነበር። 30 ዓመት And the more I do this gospel movement, the more I realize that I don't really know much about this gospel. እኔ ይህንን የወንጌል ንቅናቄ አገልግሎት ይበልጥ እያደረኩኝ በመጣ ቁጥር ይበልጥ እኔ ራሱ እንዳልገባኝ እየገባኝ መጣ። And the more I evangelize in the field, the more I realize that there is no gospel there in the field. እኔ በአካባቢዎች እየዞርኩኝ ትምህርቱን እያስተማርኩ በሄድኩ ቁጥር በየአካባቢው ይሄ ትምህርት ብዙ እንዳልተሰጠ እየገባኝ መጣ። So when you go back to your field, please check and confirm this in your field by yourself. እናንተም ወደ የአካባቢያችሁ ስትመለሱ ይህንን ነገር እስቲ ለማረጋገጥና አካባቢያችሁን ቃኘት ለማድረግ ሞክሩ። If you go to America and European countries, you can see many smart and famous theologians there. በጣም የሚገርማችሁ አሜሪካ በምትሄዱበት ጊዜ በጣም የተማሩ ምሁራን የሚባሉ የስነ መለኮት አስተማሪዎች እዛ አሉ። And also in Korea, we have many pastors who have really big churches, and then there are more than 10,000 people are there. በኮሪያ ራሱ በምታዩበት ጊዜ ከ10,000 በላይ ሰዎች ያሏቸው ቤተክርስቲያኖችና መጋቢዎች አሉ። All those people, they consider the gospel as the basic thing. እነዚህ አካባቢዎች ሁሉ አንድ ነገር በእርግጠኝነት ይስማማሉ፣ ወንጌል መሰረታዊ ጉዳይ እንደሆነ።
내가 그분들 교인들이 제공 와서 우리 복 처음 들어봤다. And then the church members of this church, actually, that's what they confessed to me. And then after receiving this gospel, they all confessed that it is first time for them to listen to this gospel. ነገር ግን የሚገርማችሁ ነገር በቤተ ክርስቲያን ውስጥ ያሉ ብዙ ሰዎች ይህንን ትምህርት ካስተማርኳቸው በኋላ ለመጀመሪያ ጊዜ እንደሰሙ ይናገራሉ። 그게 세계교회 현실. So this is the reality of world churches. እንግዲህ ይሄ በየቤተ ክርስቲያኑ በዓለማችን ላይ ያለ ነው። 우리 참 저는 제일 감동받는 거 별로 노선 감동받는데 그랬는데. And actually, I was really touched by the forum from this young remnant. ከእናንተ ከቡድን ውይይት ይሄ በሰማሁት ነገር በጣም ተነክቻለሁ። 정말로 진실한 포럼. And she shared really like sincere and honest forum. I'm sorry? Yeah, she shared like honest and sincere forum. እቺ መጨረሻ የተናገረችው እህታችን በዚህ ፎረም ውስጥ በነበረችበት ጊዜ የተሰማትን ስሜት አካፍላናለች። 그렇죠. 남수단도 교회가 많아요. Because even in South Sudan, there are many churches there. ደቡብ ሱዳን ላይ ብታዩ ብዙ ቤተክርስቲያኖች አሉ። 남수단도 목회자가 많아요. And there are also a lot of pastors there in South Sudan. በደቡብ ሱዳን ላይ በጣም ብዙ መጋቢያን ይገኛሉ። 우리 제 학생마다라 복음이 없어서 전쟁성이 있다. And then, as she just mentioned, since there is no gospel there, that's why there was war there. ያው እህታችን እንዳለችው በደቡብ ሱዳን ላይ ይሄ ሁሉ ችግር ጦርነት የሚከሰተው እውነተኛው ወንጌል ስላልተሰበከ። 제가 생각해 말했어요. And this is what she just mentioned. ይህንን ያለችው 나는 공부하러 온 게 아니고. And I didn't really like come to Ethiopia for study. ለትምህርት እንደመጣሁ አልገባም ነበር ማስበው አለች። 나는 약대 공부하러 왔는데 그게 아니라. And actually at first I just came to Ethiopia to study, but actually it's not it. ለትምህርት ብዬ ነበር የመጣሁት ግን እግዚአብሔር አጀንዳ እሱ እንዳልሆነ ገባኝ አለች። 하나님이 복음을 하죠. And God allowed me to just come to Ethiopia to know this gospel. አያችሁ ወደዚህ ኢትዮጵያ የመጣሁት ይህንን እውነተኛ ወንጌል ትምህርት እንድረዳ ዘንድ ነው አለች። 그런 나라에도 저는 젊은 한국이다. And in your country, the young people like her must also rise. በእኛ በኢትዮጵያ ሀገርም ቢሆን እንደዚች ወጣት ያሉ ብዙ ወጣቶች ሊነሱ ዘንድ ያስፈልጋል። 제가 대표 천국이 아닙니다. 3년 전부터 It is not first time to visit Ethiopia. Actually, I have been visiting in Ethiopia for more than like 3 years. እኔ የመጀመሪያ አይደለም ኢትዮጵያ ስመጣ ከ3 ዓመት በላይ ተመላልሼበታለሁ። 여러분 이 처음 만나지만 카딘 모사나 이런 사람 오래 만났어요. And then of course it is first time for you to like see me, but in the case of Pastor Kadir or some members here, actually we have been like meeting each other for a long time. ለእናንተ ለተወሰናችሁ እዚህ ስንገናኝ መጀመሪያችን ሊሆን ይችላል። ከፓስተር ከድንና አብሮት ካሉ አገልጋዮች ጋር የተወሰኑት ጋራ ለብዙ ጊዜ ስንገናኝ ቆይተናል። 예수님께서 뭐 때문에 그렇게 말씀하십니까? And what is the reason that you just said all these things? ለምንድን ነው እህታችን ይህን ሁሉ ስትል የነበረችው? 왜이 복음이 모든 증거된 게 저를 말해? And what is the reason that you just told us that? What is the reason? I mean, why when the gospel is preached to all nations, then the end will come. ለምንድን ነው ወንጌል ለዓለም ሁሉ ሲሰበክ የዛን ጊዜ የዓለም ፍጻሜ ይሆናል የተባለው? 복음이 없어져서 세상에 재앙을 당하고 그러면 하니까 복음 회복시키라는. The reason is because since there is no gospel, since gospel disappeared, that's why this world is facing disaster and then suffering. That is why we have to restore this gospel. I'm sorry? Since the gospel disappeared, that's why we have a lot of like difficulties, war, and problems. That is what you just said, that we have to restore the gospel. ወንጌል ከአካባቢያችን እየራቀ በመጣ ምድርን እየለቀቀ በመጣ ጊዜ ይሄ ሁሉ ጭንቀትና መከራ ወደ ዓለማችን መጣ። ለዛ ነው እውነተኛ ወንጌል በየዓለሙ መሰበክ ያለበት። 저는 오늘 저녁에 한국 가랍니다. And tonight I'll go back to Korea. ዛሬ በዚህ ምሽት እኔ ወደ ኮሪያ እበራለሁ። 저는 한국 가면 또 많은 담비아 놓고 훈련을 시킵니다. And then as soon as I go back to Korea, like I have another intensive training with multi-ethnic people. እዛ በሚሄድበትም ጊዜ ላይ ተከታታይ የምሰጠው ለብዙ ሰዎች የምሰጠው ትምህርት አለኝ። 한국은 지금 명절이에요. Right now in Korea we have really long holidays. በኮሪያ ላይ የኛ ባህል ምን ይመስላል? ብዙ በዓሎች አሉ። 저는 명절이 없어요. I don't really take a rest during holidays. ያው በበዓላት አንዳንድ ነገሮችን ማድረግ ይከብደኛል።
명절에 한국에서 다민족들이 쉬기 때문에 명절에 다민족 모두 훈련시켜. Because when you have holiday there in Korea, like many multi-ethnic people there in Korea, they also take a rest. And that is why we just want to have intensive training for them. ነገር ግን ይህን እድል ተጠቅሜ እረፍት በሚሆንበት ጊዜ ብዙ ሰዎች ስራ ስለማይሄዱ በኮሪያ ላይ ለነሱ በእነዚህ ቀናቶች ላይ ስልጠና ሰጣቸዋለሁ። 제가 그 이것들을 또 키르기스탄 카자흐스탄 갑니다. And after that training, I also I'll go to Kyrgyzstan and Kazakhstan. ከዛ በኋላ ወደ ኪርጊዝስታንና ወደ ካዛክስታን በመሄድ ሌላ ስልጠና ሰጣለሁ ከደቡብ ኮሪያ በመቀጠል 제가 똑똑하고 제가 하고 여러분 몰라서 하는 게 아니에요. And it is not that we have this kind of intensive training because I'm smart and you are not. ይህንን ስልጠና እየሰጠኋችሁ ያለሁት እኔ የተሻልኩ አዋቂ ስለሆንኩና እናንተ አዋቂ ስላልሆናችሁ አይደለም። 있잖아요. 수많은 사람이 모슬림 가지고 결혼도 못하고 거의 예수님 같은 막 추방 나오고 그렇게 복음 없는 교회에서 그 비참하게 사는 건 너무 복음이 한해됩니다. Because when I just look at some like countries and then the people there in the country, especially in the like Muslim dominant country, where people cannot really even get with other people and then they are just persecuted a lot by Muslims. When I just look at them, I really have some burning heart. አንዳንዴ እስልምና በሚበዛባቸው ከተሞች ላይ ወንጌልን ሰምቶ የተቀበሉ ሰዎች ከእስልምና ብዙ መከራ በሚደርስባቸው ጊዜ በብዙ መልኩ ልቤ ይነካል። 여러분 나라를 사랑하고 민족 사랑하면 여러분 나라 보고 민족 보고 해야 돼요. If you really love your nation and your country, then you have to evangelize your nation, then you have to also evangelize your tribe. ስለዚህ ልክ እንደዚሁ እናንተ አገራችሁንና የምትኖሩበትን አካባቢ በጣም የምትወዱ ከሆነ የእውነት ተነስታችሁ ወንጌልን ልትሰሩ ልታስተምሩ ዘንድ ያስፈልጋችኋል። 베드로가 안진뱅이를 보고 이렇게 말했습니다. And this is what Peter said when you looked at that crippled man. ያንን የወደቀውን ሰው ጴጥሮስ ባየው ጊዜ ይህንን ነበር ያለው። 내게 은강은 없다. I don't have silver or gold. እኔ ወርቅም ሆነ ብር የለኝም። 내게 있는 건 네게 줄. But what I have, I give it to you. ነገር ግን ያለኝን እሰጥሃለሁ። 오 나사렛 예수 그리스도 일어나 걸어. Stand up and walk in the name of Nazareth Jesus. በኢየሱስ ክርስቶስም ተነስና ተረማመድ አለው። 돈이 없어 예수 그리스도 줬습니까? And do you think Peter gave Jesus Christ because he didn't have money? እውነት ገንዘብ ስለሌለው ነው ጴጥሮስ ለዛ ሰው ክርስቶስን የሰጠው? 가난하고 못 걷는 안진뱅이에게 돈이 필요합니까? 정말로 건강처 뭐가 필요합니까? And the crippled man who is poor and who cannot even walk. And what do you think? Do you think he really needs money? እውነት ሞደ የወድቆ እዛ ሲለምን ያለው ሰውስ ቢሆን ትልቁ የሚፈልገው ነገር ገንዘብ ነው ብላችሁ ታምናላችሁ? 베드로는 릅득이 보게 합니다. Peter, he didn't really look at outer shell. ይሄ አካባቢው ምን እንደሚመስል ራሱ ያንን ማሰብ አልፈለገም ጴጥሮስ። 이 사람이 하나님을 떠나서 죄와 저주 가운데 사단에 잡히는 걸 보고요. And he really looked at the fact that this person is separated from God. That is why he is captured by like Satan and that he is under curse and disaster. አንድ ነገር ጴጥሮስ አወቀ። እሱም ይሄ ሰው ወድቆ ነው ያለው፣ እርዳታ ያስፈልገዋል። በዚህ ሁኔታ ሊሆንም የቻለው ከዲያብሎስ ውጊያ የተነሳ እንደሆነ በደንብ ያውቃል። 이 사람이 영적 문제가 정신 문제, 육신 문제를 나타내는 겁니다. And then he was also able to see the fact that his spiritual problem was developed as his mental problem and the physical problem. ይሄ መንፈሳዊ የሆነው ውጊያ ያንን ለማኝ የያዘው የአእምሮ ውጊያም ሆኖ አሸንፎታል። የአካላዊ ውጊያም ሆኖ አካሉን አሸንፎታል። 그래서 육신보다 물질보다 이거 오직 복음만 되게 답이라고 말했어요. And that is why Peter says that like not the physical or the material help is needed for this person, but only the gospel is the solution to this person. ስለዚህ የአእምሮ ችግሩን የሚፈውስ የአካል ችግሩን የሚፈውስ መፍትሄ ሳይሆን ጥልቅ የሆነውን ችግሩን የሚፈውስ እሱን መንፈሳዊ ነገሩን የሚፈውስ የኢየሱስ ክርስቶስም እንደሚያስፈልገው ያውቃል። 우리 이 눈이 열려. So we must really open our spiritual eyes to see this fact. ስለዚህ ይህንን ለማስተዋል መንፈሳዊ አይኖቻችን እየበሩ 영안을 Really, our spiritual eyes must be opened. መንፈሳዊ አይኖቻችን ሊበሩ ዘንድ ያስፈልጋል። 여러분 우리가 강하게 말하는 거 수밖에 없어요. And sometimes like you may say something really strongly, but you don't really have to feel bad about that. ሰዎች አንዳንዴ ገንዘብ የሆነ አንዳንድ እርዳታ ሊጠይቁ ስለሱ ብዙ መጨነቅ የለባችሁ።
복음만 안 된다는 얘기잖아. Because the reason why we just say something strongly is because we just want to emphasize the fact that we need the gospel only. If it is not the gospel, then nothing can become a problem. እንደዚህ አይነት ነገሮች ውስጥ ሊገቡ የቻሉበት እውነተኛ ወንጌል በእነሱ ዘንድ ስለሌለ ስለሆነ መፍትሄውም እውነተኛ ወንጌል ስለሆነ አይናችንን በወንጌል ላይ ማድረግ መቻል አለበት። 우리가 작으나마 여러분과 함께 대표 보험하고 모든 보험하다는 게 감사해요. And then, even though there is not really much thing that I can do, but now I can really just like do this ministry together for you and for Ethiopia. It is really thankful thing. እኔ ሌላ የማደርገው ነገር የለኝም። ይህንን ነው የወንጌል መልእክት ከእናንተ ጋር መከፋፈል የምችለው። በማደርገውም ነገር ለኢትዮጵያና ለእናንተ ያለኝን ጽኑ የሆነ ልብ እያሳየው ነው። በጣምም ደስ ብሎኛል። And I've been to Ethiopia many times, but I never really like went to some places for tourism. እኔ በኢትዮጵያ የተለያየ ቦታ ዞር ያለሁኝ አንድም ቦታ ሲሄድ ኢትዮጵያን ለመጎብኘት ኢትዮጵያን ቃኝማት አይነት ፕሮግራም ይዤ አይደለም። And as soon as I come to Ethiopia, I give this kind of training, and then after the training, I just go back to Korea right away. ከኮሪያ ስመጣ እንደዚህ አይነት ስልጠና የምሰጥበት ቦታ ሄዳለሁ፣ አሰለጥናለሁ፣ ተመልሼ ወደ ቤቴ ነው የምሄደው። 저도 그렇고 여러분도 그렇고 우리가 이 시대에 복음 아주 완전하게 And it is same for me and you. Like now we can just meet like this in this age with this gospel. It is such a blessing for us. ለኔም ሆነ ለእናንተ ይህ እንደዚህ አይነት የህይወት ዘይቤ ያስፈልገናል። ምክንያቱም እንዲህ ወንጌልን ብቻ ስናገር ለኛ በረከት ነው። So for the next 1 month, please draw the way of salvation for sure. አደራችሁን የተሰጣችሁን የቤት ስራ የወንጌልን የመዳንን መንገድ ተብሎ እንድትጽፉ የተባለውን ሰርታችሁ ነው። And please memorize those Bible verses. እነዚህን የመጽሐፍ ቅዱስ ክፍሎች በአእምሯችሁ ያዙ። And then please share this gospel with more than one person in a day. ቢያንስ ለአንድ ሰው በቀን ይህንን ትምህርት አስተምሩ። Because the reason why I'm just giving you this kind of assignment is because you have to just do this. Only then can you understand about the field. That's why. እንደዚህ አይነት ስልጠናዎችን የሚሰጣችሁ ስንማርና ስንረዳ ነው ይህንን የወንጌል ስራ መስራት የምንችለው። So for the next 1 month, if you really do your assignment and if you really experience this in your field, then next month when you meet like this together, then your forum will be totally different. ስለዚህ በተሰጠን ኃላፊነት መሰረት አስተምረን እንደዚሁም ለአሳይመንታችንን ሰርተን የምንመጣ ከሆነ ዕውቀታችን ከፍ ይላል፣ የውይይት ጊዜያችንም ጠንካራ ይሆናል ማለት ነው። And I'll also pray for you. እኔም ደግሞ ጸልይላችኋለሁ። 하나님이 복음을 말했는데 한 어떻게 역사했다. 그게 난 반증이 되거나. And then when you meet next month, and may you really confess that, all I just did for the last 1 month is just to share the gospel, but God really worked upon me. አምናለሁ ዳግም በምንገናኝበት ጊዜ ወሩን በሙሉ ይህንን ስራ ስሰራ ቆይቼ በፍሬ ተመለስኩኝ እንደምትሉኝ። Okay, now Pastor Kadir will come out and then pray for us, and then we'll finish. ፓስተር ከድር ይመጣና ይጸልይልናል። ሁላችንም እንጸልያለን። ሁላችንም ዘላለማዊና ጻድቅ የሆንክ አምላካችን እግዚአብሔር በጌታ በኢየሱስ ስም ስለሰጠን ስለዚህ መልካም ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር አባታችን ልጅ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ስለሞተ ስለ መንግስት ምስረታ እንድንማር እድሉን ስለሰጠን እጅግ አድርገን እናመሰግናለን። እግዚአብሔር ሆይ በክርስትናችን ጅማሬ ላይ ብቻ ልንማር የሚገባ የሚመስለንን መሰረታዊ እውነታ እንደገና ተመልሰን እንድናስብ እንድናይና ስለ መንግስት ስለ ክርስቶስ ኢየሱስና ስለ ነፍሳት ዳንነት ስለ ክርስቶስ ምጽአት ብቻ እንድንማር ስለረዳን እጅግ አድርገን እናመሰግናለን። ይህ የህይወታችን መሰረት የሆነውን እውነታ ማስቀጠል እንድንችል እኛም ወደ ቀደመው ትምህርታችን መመለስ እንድንችል በክርስቶስ ኢየሱስ መንፈስ እንዲያግዘን እኔ ጸልያለሁ። እግዚአብሔር አባታችን ከዛ ከሩቅ ስፍራ መጥተው ከኮሪያ መጥተው የመንግስት አጀንዳ ግድ ብሏቸው
ወደዚህ መጥተው አገልግለውንና በክርስቶስ ኢየሱስ ስም አንተ ባርካቸው። እግዚአብሔር አባታችን በሚሄዱበት በመንገዳቸው በፕሌኑ ውስጥ ሁሉ የአንተ አብሮነት ከእነሱ ጋር እንዲሆን እንድትጠብቃቸው የቀሪ የሕይወት ዘመናቸው አገልግሎት ሁሉ በክርስቶስ ኢየሱስ ጌታ ስም የተባረከ እንዲሆን እኔ ጸልያለሁ። እኛም የሰማነው ቃል እግዚአብሔር ሆይ ውጠን ዝም እንዳንል በእኛ ውስጥ ፍሬ እንዲያፈራ ሰዎችን የምናድንበት የጨለማን መንግስት የምናፈርስበት ሰውን ወደ እግዚአብሔር መንግስት የምንጨምርበት የማንቂያ ጊዜ እንዲሆንልን በክርስቶስ ኢየሱስ ስም እርዳን። ስለ ሁሉ ነገር እናመሰግናለን። ቀሪ ጊዜያችንን ደግሞ አንተ ባርክልን። እናመሰግናለን። በክርስቶስ ኢየሱስ ስም ጸሎታችንን ስማ። አሜን።